ጠቅላይ ሚኒስትር ዶክተር አህመድ ከመጋቢት እስከ መጋቢት የፎቶ አውደር ይንጎበኙ። ያለፈውን አንድ አመት የፖለቲካ ሁኔታዎችና የጠቅላይ ሚኒስትሩን የስራ እንቅስቃሴ በከፊል የሚያስቀኝ የፎቶ አውደር በሚሊኒየም አዳራሽ ባለፈው እሁድ መከፈቱ የሚታወስ ነው። እኛ ኢትዮጵያን ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለውን የባለ ሲመታቸውን ንግግራቸውን እንደሚገልጽ የተነገረለት በዛፍ የተመሰለ የእይታ ጥበብ ስራም በአዘጋጇ ኤዶም በለጠ ለጠቅላይ ሚኒስትሩ ገለጻ ተደርጎላቸዋል። በፎቶ አውደር እዩ ከ250 በላይ የታተሙና ዲጂታል ፎቶዎች የቀረቡ ሲሆን ከተመረጡ የጠቅላይ ሚኒስትሩ የስራ እንቅስቃሴ ፎቶዎች ባሻገር ባለፈው አንድ አመት በተለያዩ ሁኔታዎች የተንጸባረቁ የዜጎችን ስሜትም የሚያሳዩ ፎቶዎች ቀርበዋል። ከመጋቢት እስከ መጋቢት የፎቶ አውደር ላይ የነበሩ ፎቶግራፎችን ደግሞ እዮም ሞገስ እንደሚከተለው አዘጋጅቷቸዋል።